ድምጻችን አክብረን እንድንኖር ምኞታችን ነው። ተመልሰናል ተመልካቾች። ከአማራ ቴሌቪዥን የምርጫ ዜናዎች እንደቀጠሉ ናቸው። በስድስተኛው አጠቃላይ ምርጫ በቻግኒ ምርጫ ክልል ጊዜያዊ የህዝብ ድምጽ ውጤቶች ይፋ ተደርገዋል። በድምጽ አሰጣጥ ሂደቱ የታየውን ሰላማዊ እንቅስቃሴ በማስቀጠል በቀጣይ ቀናት በሚገለጹ ውጤቶች ተፎካካሪ ፓርቲዎች የህዝብን ድምጽ ማክበር እንዳለባቸው የአማራ ሚዲያ ኮርፖሬሽን ያነጋገራቸው የቻግኒ ከተማ ነዋሪዎች ገልጸዋል። ስማቸው ሸቴ ዝርዝር አድርሶናል። ኢትዮጵያውያን ለሚቀጥሉት 5 አመታት የሚመራቸውን የፖለቲካ ፓርቲ ለመምረጥ በትናንትናው ዕለት ከማለዳው 12 ሰዓት ጀምረው ድምጽ ሲሰጡ ውለዋል። እስከ ምሽት 3 ሰዓት ማለት ነው። በተለይ የዘንድሮ ምርጫ ከሌሎች ምርጫዎች የተለየ ገጽታ ነበረው። እንደ ሀገር ሰላም እንዳይመጣ የሚፈልጉ ኃይሎች ይኖራሉ። ነገር ግን ማንኛውም ዜጋ የድምጽን ዋጋ በመገንዘብ ይመራኛል የሚለውን የፖለቲካ ፓርቲ በነጻነትና ያለምንም ተጽዕኖ በሰላም መምረጣቸውን ነው የነገሩን። አሁን ምርጫ 3-4 ጊዜ መርጠናል በእድሜያችን ማለት ነው። እስከዛሬ በጣም ትግል ነበረብን። ዘንድሮ ግን ሁሉም አቀባበሉ፣ አሰላለፋችን፣ አስተናጋገዱ በጣም ፈታ ያለ ነው። አንቱ ተብለን ነው የመረጥ ነው። ተገፋፍታ ተራድም አይደለም፣ አንቱ ተብለን ነው የተመረጥ ነው። በጣም ጥሩ ነው። እኔ ፍትሃዊ ነው ብዬ ነው የማስበው። ተረጋግተን ተሳስቀን ነው የመረጥ ነው። ለሁለተኛ ጊዜ የመረጥኩት ያው የዘንድሮ ትንሽ ለየት ይላል፣ ደስ የሚል ነው። ፍትሃዊና ሰላማዊ በሆነ መልኩ ነው የተጠናቀቀው እና ጥሩ ነበር። የዛሬ 5 አመት ያው ካድሬው ምኑ በጣም የሚያስቸግርበት ሰዓት ነበር። ይሄም ምረጡ እየተባለ ዘንድሮ ነጻነት ያለው ነው፣ በጣም ደስ የሚል ማለት ነው። ጠዋት 12 ሰዓት ጀምረን ነው የተሰለፍ፣ ያው እስከ ማታ ደግሞ ሰዓቱም እንትምሮ እስከ 3 ሰዓት መሆኑ በጣም ደስ የሚል ነው። በሌሎች ቦታዎችም በዚህም በጣም ደስ የሚልና ነጻነት ያለው ነው ብዬ ነው የማስበው። እኔ በጣም የዘንድሮ ምርጫ አገራዊ ስድስተኛው ምርጫ ነው። ካሁን በፊት ያየሁትና የዛሬው በጣም ለውጥ አለው፣ ትልቅ ለውጥ ማለት ነው። እና ሁሉም ነገር ሰላማዊ ነው። በልዩ ልዩ ፓርቲዎችም ምንም በሁሉም ነገር ሁሉም ደስተኛ ነው። ምርጫውን ሁሉም ለማካሄድ ላገሩ ሁሉም ደስተኛ ነው። ብሔራዊ ምርጫ ቦርድም ከምርጫው ማግስት በማለዳው በየምርጫ ጣቢያዎቹ ጊዜያዊ ውጤቶችን ይፋ ማድረጉ የመረጃ ግልጸኝነትን በተግባር ያረጋገጠ እንደሆነ ነው የነገሩን። ያነጋገርናቸው መራጮችና የከተማዋ ነዋሪዎች ማለት ነው። ከዚህም በኋላ እንግዲህ ብሔራዊ ምርጫ ቦርድ ቀናት ቆርጦ አስቀምጧል። በ5 ቀናት ውስጥ የክልል ውጤቶች ይፋ ይደረጋሉ። በ10 ቀናት ውስጥ ደግሞ ጊዜያዊ አጠቃላይ ውጤት ይፋ ይደረጋል። ስለዚህ ብሔራዊ ምርጫ ቦርድ ህጋዊ እውቅና ያለው የፖለቲካ ፓርቲዎችን የድምፅ ውጤት ይፋ የሚያደርግ ተቋም ነው። ስለዚህ ተፎካካሪ ፖለቲካ ፓርቲዎች ከጊዜያዊ ውጤት ጀምሮ እስከ አጠቃላይ ውጤት ድረስ ጤናማ እንቅስቃሴን መከተል እንዳለባቸው ያነጋገርናቸው በቻግኒ ምርጫ ጣቢያ ያነጋገርናቸው መራጮች ነግረውናል ማለት ነው። ውጤት ቶሎ መገለጹ ለሰው ብዥታን አይፈጥርም ማለት አንድ ሰው የመረጠውን ቶሎ ማወቁ ለስርቆትም ለሁንም አይመችም ማለት ነው። ያ ጥሩ ነገር ነው ብዬ አስባለሁ። ፖለቲካ ፓርቲዎች ያው የህዝብን ድምጽ ማክበር አለባቸው። ህዝብ ነው የመረጣቸው፣ ህዝብ የመረጣቸው ይመራሉ ማለት ነው። ህዝብ እስከ መረጣቸው ድረስ ከዛ በኋላ ተባብረው ማሳደግ ነው፣ ለሀገሪቱ እስከ ሰሩ ድረስ ማለት ነው። ለሚመረጠውም መራጩም ነገ ደግሞ 5 አመቱን ደግሞ ጠብቆ የሱም እድል እስከሚደርሰው ድረስ ያንን ቀን መጠባበቅ አለበት በጉጉት ማለት ነው። እና አመጽ ለማንኛውም ጥሩ አይደለም። ክፉ ድርጊት ወንድሞቻችንን፣ እህቶቻችንን፣ አባቶቻችንን፣ እናቶቻችንን እናያጣኑ በክፉ ነገር ማለት ነው። አሁን ባለው ነገር ምርጥና ምርጡ የሰላም ዳቦ መብላት ብቻ ነው የሚታየኝ፣ ሰላም ለሁሉም ሰው ማለት ነው። ትላንትና ምርጫ እንደሚካሄዱ ዛሬ ያው በጠዋት ውጤት ይገለጻል ብዬ ለራሴ ያልጠበቅኩም ነበር። እንደ አጋጣሚ ሳልፍን ውጤት ተገለጥኳል ምናምን ሲሉ ለማየት የገባሁት እና ጥሩ ነው፣ ደስ ይላል። ወጣቱ ማድረግ ያለበት ያው በስሜት መነዳት ሳይሆን ያለው ውጤት ፍትሃዊ ውጤት ከሆነ ውጤቱን አምኖ የመቀበል ግዴታ አለበት ብዬ ነው የማምነው። በደባርቅ የምርጫ ክልል በአብዛኞቹ የድምፅ መስጫ ጣቢያዎች የድምፅ ቆጠራው መጠናቀቁ ታውቋል። በምርጫ ክልሉ የቆጠራ ሂደቱ ሰላም